ሰላም ሰላም የጂኦስፓሻል ቲዩብ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እንኳን ወደ ጂኦስፓሻል ቲዩብ በሰላም መጣችሁ። ዛሬ ለአራተኛ ዓመት የጂኦግራፊ እና አካባቢ ጥናት ክፍል ተማሪዎች ለኤግዚት ኤግዛም የሚያገለግል የ2016 ዓመተ ምህረት ፈተናን የምሰራ ይሆናል። ለዩቲዩብ ቻናሉ አዲስ የሆናችሁ ልጆች ሰብስክራይብ ማድረግ፣ ቪዲዮ ከተመቻችሁ ላይክ፣ ኮሜንት እና ሼር እንድታደርጉ በትህትና እጠይቃለሁ። ጥያቄውን ለላክልኝ ወይም ለላክሽልኝ እህት ወንድሞቼ በጣም አመሰግናለሁ። ጥያቄውን መስራት እንጀምራለን። የመጀመሪያው ጥያቄ የሚለው which one of the following geographic features may not be associated with volcanic process in Ethiopia? ከሚከተሉት አማራጮች መካከል በእሳተ ገሞራ ፍንዳታ አማካኝነት ከተፈጠረ ገጸ ምድር ውጭ የሆነው ወይም ከእሳተ ገሞራ ሂደት ውጭ የሆነው የትኛው ነው ይላል። ይሄ ላቫ ፊልድ ኢን ሪፍት ቫሊ ኤሪያ። ላቫ ማለት ከሁለተኛው የመሬት ክፍል ወይም ከቅልጥ አለት ወይም ማግማ የምንለው ወደ ላይኛው የመሬት ክፍል ወጥቶ ሲፈስ ሊፈጠር የሚችል ገጸ ምድር ነው። በስምጥ ሸለቆ አካባቢ ደግሞ የተለያየ ላቫ ፊልድ አለ። በሴኖዞይክ ዘመን በትራፒያን ላቫ ሲሪ የሚባል ሁለት አይነት ቮልካኒክ አክቲቪቲ እንደነበረ ታስታውሳላችሁ። ስለዚህ ይሄ በእሳተ ገሞራ ፍንዳታ አማካኝነት የሚፈጠር ሁነት ነው ማለት ነው። ስለዚህ ጥያቄው ኖት ስለሚል ይሄኛው አይሆንም። ቢ አዲግራት ኤንድ ሂንታሎ ላይምስቶን። ሂንታሎ ላይምስቶን እና አዲግራት ሳንድስቶን በሪግሬሽን እና በትራንስግሬሽን ኦፍ ደ ሲ የተፈጠረ በሜሶዞይክ ዘመን የተፈጠረ ነው። እንደምታውቁት የመሬት ከተፈጠረችበት ጊዜ ጀምሮ አራት ዘመናት ወይም አራት የጊዜ ክፋዮች ነበሩ። የመጀመሪያው እና አሮጌው ዘመን የምንለው ፕሪካምቤሪያን፣ ከዛ ፓሊዮዞይክ፣ ከዛ ሜሶዞይክ፣ ከዛ አሁን ያለንበት ሴኖዞይክ ነው። በሜሶዞይክ ዘመን ሶስት ንዑስ ክፍላተ ዘመን ወይም የጊዜ እርዝማኔዎች ነበሩ። ትራሲክ፣ ጁራሲክ እና ክሪታሺየስ የምንላቸው። በዚህ ጊዜ አዲግራት ሳንድስቶን፣ ሂንታሎ ላይምስተን እና አፐር ሳንድስቶን የተፈጠሩበት የሴድመንተሪ ሮክ ክምችት ነው። ስለዚህ ይሄ ከቮልካኒክ አክቲቪቲ ጋር የተያያዘ አይደለም። ፎርሜሽን ኦፍ ኢግኒየስ ሮክ፣ ይሄኛው የቀለጠው አለት ወደ ላይኛው መሬት ክፍል ወጥቶ ከፈሰሰ እና ከደረቀ በኋላ የሚፈጠር የአለት አይነት ነው። አለቶች በሶስት ይከፈላሉ፣ ኢግኒየስ፣ ሜታሞርፊክ እና ሴድመንተሪ። ኢግኒየስ ማለት ግይ አለት ነው። ኢግኒየስ ሮክ በሁለት ይከፈላል፣ ኢንትሩሲቭ ኢግኒየስ ሮክ እና ኤክስትሩሲቭ ኢግኒየስ ሮክ ተብለው ማለት ነው። ዲ ኦልድ ክሪስታላይን ቤዝመንት ኮምፕሌክስ ሮክ፣ ይሄ በፕሪካምቤሪያን ዘመን የነበረ ቤዝመንት ኮምፕሌክስ ሮክ የምንለው ነው። ይሄ ለኢኮኖሚ ጠቀሜታ አለው። በውስጡ የወርቅ ማዕድን ወይም የበለጸጉ ማዕድኖችን የያዘ አለት ነው። ስለዚህ መልሶ የሚሆነው ኖት ስለሚል አዲግራት ኤንድ ሂንታሎ ላይምስቶን የሚለው ከአፕሊፍቲንግ ጋር ወይም ከመሬት ወደ ላይ ከመታጠቅ ከፎልዲንግ ጋር የተያያዘ ስለሆነ መልሱ የሚሆነው ነው። ኦኬ፣ ቀጣዩ ጥያቄ when rainfall amount exceeds the rate of infiltration, the resulting phenomena could be a runoff, B evapotranspiration, C infiltration, D percolation። ጥያቄው የሚለው ምንድን ነው? በአንድ አካባቢ የሚጥለው የዝናብ መጠን ከፍተኛ ሆኖ ወደ መሬት ከሚሰርገው ወይም ወደ መሬት ከሚሰርገው መጠን ሲበልጥ የሚፈጠረው ሁነት ምንድን ነው ነው የሚለው። ሲምፕሊ ረኖፍ ወይም ጎርፍ ነው። ኢቫፖትራንስፒሬሽን ማለት it is a combination of evaporation and transpiration. It is related to the vegetation. ኢቫፖ ማለት evaporation ወይም ትነት ነው። transpiration የምንለው ደግሞ it is evaporation which is related to vegetation. infiltration ማለት ወደ መስረግ እንደማለት ነው። percolation ወደ ውስጥ መግባት ነው። ስለዚህ ሬንፎል የዝናቡ መጠን ኢንፊልትሬሽን ወይም ወደ መሬት ከሚገባው የውሃ መጠን ሲበዛ ረኖፍ ወይም ጎርፍ ይፈጠራል። ስለዚህ መልሱ ረኖፍ የሚለው ይሄ ነው። ጥያቄ ምንድነው የሚለው domestication of plants and animals and the transition from hunting and gathering to more adaptive way of life that enables to Neolithic humankind to gain and
upper hand over nature is A. First agricultural revolution, B. Second agricultural revolution, C. cultural revolution, D. industrial revolution። ይሄ ጥያቄ ምንድን ነው የሚለው የሰው ልጅ ከተፈጠረ ጀምሮ ኑሮን ለማሸነፍ በተለያዩ ምጣኔ ሀብታዊ እንቅስቃሴዎች መተዳደሩን ቀጥሏል። የሰው ልጆች በመጀመሪያ በተፈጠሩ ጊዜ ሃንቲንግ ኤንድ ጋዘሪንግ ወይም የአደንና የፍራፍሬ ለቃማ ነበሩ። ከዚህ ቀጥሎ ያለው የሰከንደሪ አግሪካልቸራል ሪቮሉሽን የምንለው ይሄ በኒዮሊቲክ ወይም በሞደርን ሂውማን ቢንግ ጊዜ የነበረው ከሃንቲንግ ኤንድ ጋዘሪንግ የተሻለው ሰከንደሪ አግሪካልቸራል ሪቮሉሽን የሚለው ቢ መልስ ይሆናል ማለት ነው። ቀጣዩ ጥያቄ many rivers found on the highlands of Ethiopia often attained their maximum flooding A. when soil is at state of wilting point, B. during the harvest season, C. towards the beginning of wet season, D. when soil attains its field capacity። ጥያቄው ምንድን ነው የሚለው አብዛኛው የኢትዮጵያ ወንዞች ወይም የኢትዮጵያ ውሃማ አካላት ፍለዲንግ ወይም ጎርፍ የሚጀምሩት በየትኛው ጊዜ ነው የሚለው። ይሄ ጥያቄው በጣም ቀላል ስለሆነ ዌት ሲዝን በተለይ በክረምት አካባቢ ከፍተኛ የሆነ የዝናብ መጠን ስለሚኖር እና አፈሩ ወይም አካባቢው ዌት ስለሚሆን ሬት ኦፍ ኢንፊልትሬሽን ወይም ሳቹሬት ስለሚሆን መሬቱ ከፍተኛ የሆነ ጎርፍ ወይም ማክሲመም ፍለዲንግ ይኖራል። ስለዚህ መልሱ የሚሆነው towards the beginning of the wet season የሚለው መልስ ይሆናል። The next question is related to planning። ከሚከተሉት መካከል የፕላኒንግ ኮምፖነንት ሆኖ ዋት የሚለውን ጥያቄ የሚመልሰው ወይም ከዋት ከሚለው ጥያቄ ጋር የሚያያዘው የትኛው ነው የሚለው which one of the following answer the what component or question for planning? A. time frame the goal will be achieved. time frame when ነው what አይደለም። method and sequence of carrying out tasks ይሄ ሜቶዶሎጂ ነው። how ነው የሚሆነው። C. the goal or objective to achieved. what a goal what የሚለው goal or objective to be achieved የሚለው ከፕላኒንግ what ከሚለው ጥያቄ ጋር ይያያዛል። specific people who perform a specific task ይህም አይደለም። ስለዚህ መልሱ a goal or objective to be achieved what ከሚለው ጋር ይያያዛል። ስለዚህ መልሱ C ነው። ቀጣዩ ጥያቄ hill shading technique of relief representation provides። እንግዲህ ሪሊፍን ወይም መልክዓ ምድራዊ አቀማመጥን ሪፕሬዘንት የምናደርገው በካርታ ላይ በተለያዩ ሊሆን ይችላል። ለምሳሌ ስፖት ሃይት ሊሆን ይችላል፣ በኮንትሮል ላይን ሊሆን ይችላል፣ በሂል ሼዲንግ ሊሆን ይችላል፣ የተለያዩ በፊዚዮግራፊክ ዲያግራም ሊሆን ይችላል። ሂል ሼዲንግ ማለት ምን ማለት ነው የሚለውን ስናይ hill shading is one of the mechanisms that helps to represent the topographic structure of an area, and it is one of the method that helps to visualize effects of variation or relative height of a terrain። እንግዲህ hill shading ጋር የተያዘው የትኛው ነው የሚለው A. visualize effect of variation of relative height of a terrain, B. quantitative information, C. height of information in absolute term, D. elevation information in number። ይሄኛው elevation information in number ዲጂታል elevation ሞዴል ነው ሪፕሬዘንት የሚያደርገው። ስለዚህ hill shading 3 dimensional ፊቸሩን የሚያሳይ ነው። ስለዚህ visualization effect of variation in terrain height of a terrain የሚለው ሪሌቲቭ ሄይት ኦፍ ኤ ተሬን የሚለው ይሆናል ማለት ነው። ስለዚህ የአንዱን ገጸ ምድር ከፍተኛ ቦታ ነው፣ ዝቅተኛ ቦታ ነው፣ ወጣ ገባ ነው፣ ረባዳ ነው፣ ሜዳ ነው የሚለውን የሚያሳይ ሂል ሼዲንግ ተብሎ ይጠራል። ስለዚህ መልሱ ኤ ነው። ቀጣዩ ጥያቄ ኢኳቶሪያል ሎው ኦር ትራፍ refers to A. horse latitude, B.
an extended low pressure center around the geographic equator. C. Polar high. D. high pressure belt located at about 30 degree north and south of the equator. እንግዲህ ኢኳቶሪያል ሎው ብለን የምንጠራው በምድር ወገብ አካባቢ የሚገኘው ዝቅተኛ ግፊት የሚፈጠርበት ነው። እንግዲህ ከፀሐይ ጋር ተያይዞ ከፍተኛና ዝቅተኛ ግፊት የሚፈጠርባቸው ሁኔታዎች አሉ። ፀሐይ ባለችበት አካባቢ ዝቅተኛ ግፊት ይፈጠራል። ምክንያቱም የሙቀቱ መጠን በጣም ከፍተኛ ስለሚሆን በተቃራኒው አቅጣጫ ከፍተኛ ግፊት ይኖራል። ከዚህ ጋር ተያይዞ ሁልጊዜ ነፋስ ከከፍተኛ ግፊት ወደ ዝቅተኛ ግፊት ስለሚነፍስ በዛ አካባቢ ያለው እርጥበት አየር ከሆነ በዝቅተኛ ግፊት አካባቢ ባለባቸው አካባቢዎች ዝናብ እንዲፈጠር ምክንያት ይሆናል። ለማንኛውም ኢኳቶሪያል ሎው ማለት ሲምፕሊ ሎው ፕሬሸር ሴንተር ማለት ነው። ኔክስት ኮስችን ኢዝ ይህን ጥያቄ ከባለፈው 2015 ኤግዚት ኤግዛም ላይ የተወሰደ ነው። የዛ ላይ የነበረው ጥያቄው ድሬዳዋ አካባቢ አድርገው ነው ጥያቄውን ያወጡት። ይሄኛውን ቀየር አድርገው ወደ ጋምቤላ እና ወደ ጎዴ መልሰውታል። ኤኒዌይስ ኮሚኒቲስ ኦፍ ዋርም ኤሪያስ ላይ ጋምቤላ ኤንድ ጎዴ ዩዝ ቬንቲሌተር ኢን ሩም ኤንድ ፕላንት trees around their house for shade for moderate microclimate. This has to be done with A. dendron climatology, B. fundamental climatology, C. applied climatology, D. meteorology. The answer is applied climatology. ምንድነው ጥያቄው? በጋምቤላ እና በጎዴ አካባቢ ከፍተኛ የሆነ መጠነ ሙቀት ስላለ በዛ አካባቢ የሚኖሩ ሰዎች ያለውን የአየር ንብረት ሁኔታ ሞዴሬት ለማድረግ ወይም ተመጣጣኝ ለማድረግ በሚኖርበት ቤት ውስጥ ማቀዝቀዣዎችን ይጠቀማሉ። በቤታቸው አካባቢ ደግሞ ዛፎችን ይተክላሉ። ይሄ ምን አይነት ክላይማቶሎጂ ነው የሚለው አፕላይድ ክላይማቶሎጂ መልስ ይሆናል። Which one of the following does not characterize planning? A. retrospective nature, B. dynamic with environment, C. oriented at minimizing uncertainties, D. goal orientation. ከሚከተሉት መካከል የእቅድ አካል ያልሆነው የትኛው ነው የሚለው ዳይናሚዝም ዊዝ ኢንቫይሮንመንት እቅድ ተለዋዋጭ ነው ከኢንቫይሮንመንት ጋር ካለው ተጨባጭ ሁኔታ ጋር። ኦሪየንትድ ቱ ሚኒማይዝ አንሰርቴኒቲስ ይሄም ትክክል ነው። አንሰርቴኒቲ ወይም እርግጠኛ ያልሆንበትን መጠን ለመቀነስ ነው። ጎል ኦሪየንቴሽን ወይም ጎል ግብን መሰረት ያደረገ ነው። እነዚህ ሶስቱ ትክክል ስለሆኑ ከፕላኒንግ ጋር የማይሄደው ሪትሮስፔክቲቭ ኔቸር የሚለው መልስ ይሆናል ማለት ነው። ስለዚህ መልሱ ኤ ነው። ጥያቄ ቁጥር 11 ላይ ስንመጣ which one of the following sustainable development goal from 2015 to 2030 was not clearly outlined and given attention during the Millennium Development Goal from 2000 to 2015? A. End poverty in its forms everywhere. End poverty ማለት ድህነትን እንዲቆም የማድረግ እንደማለት ነው። Conservation and sustainable use of marine resource, access to water and sanitation for all, D. safe, resilient and sustainable cities and settlement. እዚህ እንግዲህ ከዘላቂ ልማትና ከሚሊኒየሙ የልማት ግቦች መካከል ያልሆነው የትኛው ነው የሚለው ኢራዲኬሽን ኦፍ ፖቨርቲ አንደኛው ጎል ነው። ይሄ ትክክል ነው። ሁለተኛው ኮንዘርቬሽን ኦፍ ሰስቴኔብል ዩዝ ኦፍ ማሪን ሪሶርስ ኮንዘርቬሽን ኦፍ ናቹራል ሪሶርስ ሊሆን ይችላል፣ ግን ማሪን ሪሶርስ ወይም የባህር ሀብቶችን ሰስቴኔብሊ መጠቀም የሚለው አይደለም፣ በዛ ውስጥ የተካተተ አይደለም። ማሪን የሚለው እሱ አይሆንም። አክሰስ ቱ ዋተር ኤንድ ሳኒቴሽን ፎር ኦል ጥራት ያለው ወይም ንጹህ የመጠጥ ውሃ ለሁሉም፣ ይሄም ትክክል ነው። የሰስቴኔብል ዴቨሎፕመንት ጎል አንዱ እንትን ነው። ሴፍ ሬዚሊየንት ኤንድ ሰስቴኔብል ሲቲ ኤንድ ሴትልመንት የሚለውም ትክክል ነው። ስለዚህ መልሱ የሚሆነው ኮንዘርቬሽን ኤንድ ሰስቴኔብል ዩዝ ኦፍ ማሪን ሪሶርስ ምክንያቱም was not clearly outlined ስለሚል። ጥያቄ ቁጥር 12 ላይ ስንመጣ
ቪዚብል አይደለም፣ አይታይም። ይሄን አልፈዋለሁ። ጥያቄ ቁጥር 13ን let me minimize and let me read it. Okay. Geographer who wants to differentiate targets for topographic mapping perfectly to be used: A. visible region, B. thermal region, C. infrared region, D. microwave region ይላል። እንግዲህ የቶፖግራፊክ ማፕን ወይም ቪዥዋሊ አይደንቲፋይ ለማድረግ የምንጠቀምበት የማይክሮዌቭ የኤሌክትሮማግኔቲክ ሪጅን ቪዚብል ሪጅን ብለን የምንለው ነው። ቪዚብል የምንላቸው እንደምታውቁት ቪቪ ጊዮር ብለን የምናያቸው በተለይ በአይናችን የሚታዩ ከለሮች ናቸው። ተርማል የምንለው ደግሞ የተርማል ኢነርጂ ያለበት በተለይ ላንድ ሳት ኢሜጅ ላይ ወይም የተለያዩ ሳተላይት ኢሜጆች ላይ ተርማል ኢሜጅ አለ። ኢንፍራሬድ ላይ ኒር ኢንፍራሬድ የሚባል አለ። ማይክሮዌቭ ስትመጡ ደግሞ ይሄ ለራዳር ኢሜጅ የምንጠቀምበት ኢሜጅ ነው። ለማንኛውም ይሄኛው መልሶ ቪዚብል ሪጅን የሚለው መልስ ይሆናል ማለት ነው። ጥያቄው ብዙም የሚታይ አይደለም ማለት ነው። Temperature at which condensation starts is expressed as A 0 degree centigrade, B 100 degree centigrade, C saturation point, D dew point of temperature. እዚህ ጋር ምንድነው ኮንደንሴሽን ማለት ውሃ ወደ ፈሳሽነት ቴምፕሬቸር 0 አካባቢ ሲሆን ወይም እየቀዘቀዘ ሲሄድ የሚፈጠረው እንደማለት ነው። ኤኒዌይስ መልሱ ዲው ፖይንት ተብሎ ይጠራል ማለት ነው። I think the temperature at which condensation starts is typically expressed as a dew point temperature, and dew point temperature is a temperature at which air becomes saturated with water vapor, leading to the formation of dew or condensation. እንግዲህ ወደ ጤዛነት የሚቀየርበት ፖይንት ዲው ፖይንት ተብሎ ይጠራል። ብዙ ጊዜ ሳቹሬትድ ሆነ ማለት 0 ዲግሪ ሴንቲግሬድ ላይሆን ይችላል። ስለዚህ ይሄኛው ዲው ፖይንት ተብሎ ይጠራል ማለት ነው፣ ወይም ዲው ፖይንት ቴምፕሬቸር ብለን ነው የምንጠራው። ስለዚህ መልሱ ዲ ነው። ኔክስት ኮስችን ኢዝ ይሄኛው ቅድም አይተነዋል። ዶሜስቲኬሽን ኦፍ ፕላንት ኤንድ አኒማልስ የሚለው የተደገመ ስለሆነ ይዘለዋለሁ። ጥያቄ ቁጥር 16 ላይ ስንመጣ In multilingual nation like Ethiopia, the government designates single tongue to guarantee communication among all citizens with different native tongue. Such language is called a standard language, B official language, C global language, D variant language. እንግዲህ ምንድነው እንደ ኢትዮጵያ ባሉ በጣም ብዙ ቋንቋ ተናጋሪ ባለባቸው ሀገሮች ሁሉም ማህበረሰብ ሊግባባበት የሚችል አንድ ቋንቋ መንግስት ዲዛይን ያደርጋል ማለት ነው። ለምሳሌ ኢትዮጵያ ውስጥ አማርኛ ለሁሉም ብሔር ብሔረሰቦች እንደ መግባቢያ ቋንቋ ስለሚያገለግል ይህን ቋንቋ ልንለው የምንችለው ኦፊሻል ላንጉጅ የሚለው መልስ ይሆናል። ስለዚህ ስታንዳርድ፣ ኦፊሻል፣ ግሎባል፣ ቫሪያንት ላንጉጅ ከሚሉት አማራጮች መካከል ኦፊሻል ላንጉጅ የሚለው መልስ ይሆናል ማለት ነው። ጥያቄ ቁጥር 17 ላይ ስንሄድ remote sensing spatial resolution refers to A intensity of radiant energy from target at the sensor, B pixel size of remotely sensed data, C the number of bands in sensing device, D wavelength range of each spectral band. እንግዲህ ሪሞት ሴንሲንግ ላይ ሪዞሉሽንን በተመለከተ አራት አይነት ሪዞሉሽን አለ። ስፓሻል ሪዞሉሽን፣ ስፔክትራል ሪዞሉሽን፣ ራዲዮሜትሪክ ሪዞሉሽን፣ ስፔክትራል ሪዞሉሽን ብለን የምንጠራቸው የሪዞሉሽን አይነቶች አሉ። አሁን አንደኛው ቴምፖራል ሪዞሉሽን፣ ስፔክትራል፣ ቴምፖራል፣ ራዲዮሜትሪክ እና
ይሄ ስፓሻል ሪዞሉሽን ብለን የምንጠራው። ስፓሻል ሪዞሉሽን ማለት የፒክሰል ሳይዙ ነው። ስለዚህ ፒክሰል ሳይዝ ኦፍ ሪሞትሊ ሴንስድ ዴታ አንዷ ፒክሰል ወይም አንዷ ስኩዌር ስንት በስንት ነች የሚለውን የሚያሳይ ከሆነ እሱን ስፔክትራል ሪዞሉሽን ብለን እንጠራዋለን። ለምሳሌ አንዷ ፒክሰል ወይም አንዷ ስኩዌር እዚች ጋር ይችኛዋ 30 ሜትር ይሄኛውም 30 ሜትር ከሆነ ይሄን ምን ብለን እንጠራዋለን? ስፓሻል ሪዞሉሽን 30 ሜትር እንለዋለን። ስለዚህ ሃይ ሪዞሉሽን፣ ሚዲየም ሪዞሉሽን እና ኮርስ ሪዞሉሽን ብለን የምንጠራቸዋለን። ሃይ ሪዞሉሽን የምንለው አንዱ ፒክሰል እስከ 0.5 ሴንቲሜትር ዲቴል ያለውን የሚያሳይ ሲሆን ነው። ስለዚህ በዚህ ኬዝ ምንድነው ብለን የምንጠራው? ይሄ ፒክሰል ሳይዝ ኦፍ ሪሞትሊ ሴንስድ ዴታ የሚለው መልስ ይሆናል። ስለዚህ መልሱ ቢ ነው። ጥያቄ ቁጥር 18 Irrigation is applicable in all areas except in areas of dash. Irrigation ማለት መስኖ ነው። መስኖ የማይከናወንበት ቦታ ምን አይነት ነው ነው except ስለሚል A where the topography is plain and has access to preferred streams. ይሄኛው ምንድነው የሚለው? መልካም ምድራዊ አቀማመጡ ሜዳ ሆኖ በዛ አካባቢ ውሃ ካለ መስኖ ይካሄዳል። ስለዚህ ኤክሰፕት ስለሆነ የመልስ አይሆንም። where there is ample ground water storage በዛ አካባቢ በቂ የሆነ የግራውንድ ዋተር ወይም የከርሰ ምድር ውሃ ክምችት ካለ መስኖ ይካሄዳል። እዚህም where dry season prevails and water is accessible ወተር አክሰሰብል ከሆነ ወይም በዛ አካባቢ በድሬ ሲዝንም ወይም በደረቃማ ወራትም ውሃ ከኖረ ይህም መስኖ ማካሄድ ይችላል። where there is no access to surface and subsurface water በዛ አካባቢ የሰርፌስ የከርሰ ምድርና የገጸ ምድር ውሃ በዛ አካባቢ ከሌለ ኢሪጌሽን ማካሄድ አይቻልም። ስለዚህ መልሱ ኤክሰፕት ስለሆነ ኢሪጌሽን የማይካሄደው ውሃ በሌለበት አካባቢ ነው። መልሱ የሚለው መልስ ይሆናል። 19ኛ which one of the following is not correct about surface hydrology ከሚከተሉት መካከል ስለ ገጸ ምድር ሃይድሮሎጂ ወይም ውሃ አካላት ትክክል ያልሆነው የትኛው ነው? A rich vegetation cover increase infiltration and subsurface water storage በአንድ አካባቢ ወይም በዛ አካባቢ ያለው የደን ሽፋን ከፍተኛ ከሆነ በዛ አካባቢ ወደ መሬት ውስጥ የሚሰርገው የውሃ መጠን ከፍተኛ ይሆናል። ከዛ በተጨማሪ ደግሞ የከርሰ ምድር ውሃ ክምችቱ ከፍተኛ ይሆናል ይላል። ስለዚህ የትክክል ነው። B surface runoff decrease with increasing vegetation ይህም ትክክል ነው። በአንድ አካባቢ ያለው የደን ሽፋን ከፍተኛ ከሆነ ጎርፍ በከፍተኛ ፍጥነት ወይም surface runoff አይሄድም። ስለዚህ ዲክሪዝ ያደርጋል ወይም ይቀንሳል። ይህ ትክክል ነው። is area where soil erosion is serious infiltration is high ይሄ ሊሆን አይችልም። በአንድ አካባቢ ወይም በዛ አካባቢ ያለው soil erosion ወይም የአፈር መሸርሸር ከፍተኛ ከሆነ infiltration high አይሆንም። infiltration low ነው። infiltration ማለት ወደ መሬት ውስጥ የሚሰርገው የውሃ መጠን ከፍተኛ ሆነ ማለት erosion ዝቅተኛ ይሆናል እንጂ erosion serious አይሆንም። ስለዚህ መልሱ C ነው። In highly degraded areas, much of rainwater is lost in the form of rainfall. ይህ ትክክል ነው። በአብዛኛው በተራቆቱ አካባቢዎች የሚጥለው ዝናብ በጎርፍ አማካኝነት ከዛ አካባቢ ሙቭ ያደርጋል ወይም ይሄዳል። ጥያቄ ቁጥር 20 Which one of the following may have little or no influence on the amount of runoff or basin yield or ሪቨር ዲስቻርጅ ከሚከተሉት አማራጮች መካከል በአንድ አካባቢ ስላለው የጎርፍ መጠን ወይም በአንድ ተፋሰስ ውስጥ ስለሚኖረው የውሃ መጠን እና የሪቨር ዲስቻርጅ ወሳኝ ያልሆነው የትኛው ነው? ኤ ቬጂቴሽን ከቨር ይሄ ወሳኝ ነው። በአንድ አካባቢ ያለው የእጽዋት ክምችት ከፍተኛ ከሆነ ኢንፊልትሬሽኑ ሀይ ይሆናል፣ ግራውንድ ዋተር ዲስቻርጁ ከፍተኛ ይሆናል።
ስለዚህ ይሄ ኢንፍሉዌንስ ያደርጋል። ቢ ዋይልድ ላይፍ ፖፑሌሽን ይሄ ምንም የሚያገናኘው ነገር የለም። ስለዚህ መልሱ ቢ ነው የሚሆነው። ቤዚን ኤሪያ የቤዚኑ ኤሪያ ወይም የተፋሰሱ ስፋት ከፍተኛ ከሆነ በዛ አካባቢ ያለው የረን ኦፍ የይልድ የቤዚን ይልድ እና የሪቨር ዲስቻርጅ መጠን በዛው ልክ ይላል። ቤዚን ሼፕ እሱም ወሳኝ ነው። ደንድራይቲክ ትሪሊዝ ምናምን የሚባሉ የተፋሰስ አይነቶች አሉ። ይህም ዲተርሚናንት ፋክተር ነው። ስለዚህ መልሱ ቢ ዋይልድ ላይፍ የሚለው መልስ ይሆናል። ጥያቄ ቁጥር 21 which one of the following is correct about mixed methods of research compared to qualitative or quantitative approach? እንግዲህ ሪሰርች ላይ የተለያዩ የሪሰርች ሜተድስ አሉ። ሚክስድ የምንለው ቦዝ ኳሊቴቲቭ ኤንድ ኳንቲቴቲቭ ሜተድን አንድ ላይ የሚይዝ ሲሆን ነው። ኳሊቴቲቭ የምንለው በፎከስ ግሩፕ ዲስከሽን በኪ ኢንፎርማንት ወይም በኢንተርቪው የምናገኘው ነው። ኳንቲቴቲቭ የምንለው ደግሞ በክሎዝ ኤንድድ ኮስችንስ ወይም በዝግ መጠይቅ አማካኝነት የምናገኘው ነው። ይህ ሚክስድ የምንለው ሁለቱንም የሚይዝ ነው ማለት ነው። ስለዚህ ስለ ሚክስድ አፕሮች ትክክል የሆነውን ነው የምናወጣው። ኤ ኢንከሬጅ ዘ ዩዝ ኦፍ መልቲፕል ፓራዳይምስ ይህ ትክክል ነው። መልቲፕል ማለት ኳሊቴቲቭን ኳንቲቴቲቭን እንጠቀማለን ማለት ነው። ቢ less practical and provides one aspects of phenomena for research problem ይሄ ትክክል አይደለም። እንደውም ይሄኛው high practical and provides many aspects የሚለውን ነው የሚያመላክተው። simplicity of research procedure simple አይደለም ኮምፕሌክስ ነው። ኳሊቴቲቭም ኳንቲቴቲቭም ይዛል። ኳሊቴቲቭን በኳሊቴቲቭ ሜተድ ኦፍ አናሊሲስ እንሰራለን። ኳንቲቴቲቭን በዲስክሪፕቲቭ ስታቲስቲክስ ወይ በኢንፈረንሻል ስታቲስቲክስ አማካኝነት በመጠቀም ኢንፈር ማድረግ እንችላለን። በዲፐንደንት እና በኢንዲፐንደንት ቫሪያብል መካከል ያለውን ሪሌሽን የምናሳይበት ነው። ስለዚህ ኮምፕሌክስ ነው እንጂ ሲምፕል አይደለም ማለት ነው። እንግዲህ ኢንፈረንሻል ስታቲስቲክስ ስንል ሪግሬሽን አናሊሲስ ሊሆን ይችላል። ቲ-ቴስት፣ ካይ-ስኩዌር ቴስት፣ አኖቫ የተለያዩ ስታቲስቲካል ቴክኒኮችን ተጠቅመን ማለት ነው። ዲ ኢት ኢዝ ኮንዳክትድ ማች ፋስተር ይላል። ይሄ ጊዜ ይወስዳል ሚክስድ ሜተድ የምንለው። ስለዚህ መልሱ ኤ ነው። ጥያቄ ቁጥር 22 increase for resource demand and resultant resource degradation and exhaustion is largely attributed to A sex composition of the population, B population number and technology use, C ethnicity composition and population, D marital status and religious composition። እንግዲህ የሪሶርስ ዲማንድ ጋር የሚያያዘው ፖፑሌሽን ነምበር ኤንድ ቴክኖሎጂ ካልዩዝ ነው። ሴክስ ኮምፖዚሽን ማለት የወንድና የሴት ቁጥር ነው። ይሄ ከዚህ ከሪሶርስ ጋር ምንም የሚያገናኘው ነገር የለም። ኢትኒክ ኮምፖዚሽን ኦፍ ዘ ፖፑሌሽን ማለት ዘር ከሪሶርስ ጋር ምንም የሚያገናኘው የለም። የጋብቻ ሁኔታ እና የሃይማኖት ሁኔታም ከዚህ ከሪሶርስ ዲማንድ ጋር የሚያያይዘው የለም። ሪሶርስን ከፖፑሌሽን ነምበር እና ከቴክኖሎጂ ጋር ልናያይዘው እንችላለን። ስለዚህ መልሱ የሚሆነው ቢ ነው። ጥያቄ ቁጥር 23 ይሄ የተገለበጠ ጥያቄ ነው። ብቻ ተንበዋለሁ። The most common farming system on central highlands of Ethiopia is A agro-pastoral production system, B cereal and livestock production, C insect-based perennial crop production, D pastoral production system። ከሚከተሉት አማራጮች መካከል በኢትዮጵያ ከፍተኛ ቦታዎች የተለመደው ምጣኔ ሀብታዊ እንቅስቃሴ ምን ይባላል ነው። አግሮ ፓስቶራል ፕሮዳክሽን ሲስተም ይሄ በአፋርና በሶማሌ በሎላንድ አካባቢ የተለመደ ነው እንጂ በሃይላንድ አይደለም። ስለዚህ ኤ መልስ አይሆንም። ሲ ኢንሰት ቤዝድ ኤንድ ፐረኒያል ክሮፕ ፕሮዳክሽን ወደ መካከለኛው ኢትዮጵያ ወይም ወደ ሴንትራል ኢትዮጵያ ወደ ጉራጌ ወደ ደቡብ ክልል ስንሄድ እንሰትና እነዚህ ፐረኒያል ክሮፕስ የምንላቸው የተለመዱ ናቸው። ነገር ግን እዛ አካባቢ ሃይላንድ ቢሆንም ዶሚናንት አይደለም ወይም ሞስት ኮመን አይደለም። ፓስቶሪያሊስት ፕሮዳክሽን የሚለው ይሄም የተለመደ በአፋር በሶማሌ የተለመደ ነው። ስለዚህ ሴሪያል ኤንድ ላይቭ ስቶክ ፕሮዳክሽን በሃይላንድስ ኦፍ ኢትዮጵያ የተለመደ ነው። ደን መልሱ ቢ ይሆናል።
which one of the following coordinate system is commonly used in small scale maps? እንግዲህ መጀመሪያ ከሚከተሉት አማራጮች መካከል ለስሞል ስኬል ማፕ ቤስት ፊት የሚያደርገው ወይም ተስማሚ የሆነው የፕሮጀክሽን ሲስተም አይነት ወይም ኮኦርዲኔት ሲስተም የትኛው ነው? ኤ ካርቴሽያን ኮኦርዲኔት ሲስተም፣ ቢ ኢስቲንግ ኤንድ ኖርዚንግ፣ ሲ ጂኦግራፊክ ኮኦርዲኔት ሲስተም፣ ዲ ፕሌን ኮኦርዲኔት ሲስተም ይላል። መጀመሪያ ስሞል ስኬል ማለት ነው። ስሞል ስኬል ማለት በትንሽ ወረቀት ላይ ብዙ ኤሪያን መሸፈን ማለት ነው። በዛች ወረቀት ላይ ዲቴይል ኢንፎርሜሽን የሌለው ነገር ግን የኤሪያ ከቨሬጁ በጣም ብዙ የሆነ ማለት ነው። ስለዚህ ለዚህ የሚሆነው ጂኦግራፊክ ኮኦርዲኔት ሲስተም ነው። የጂኦግራፊክ ኮኦርዲኔት ሲስተም የሚይዘው ላቲቱድ እና ሎንጊቱድ ነው። ስለዚህ ይሄ ሞስት ፊት የሚያደርገው ለስሞል ስኬል ማፕስ ነው። የካርቴሽያን ኢስቲንግ ኤንድ ኖርዚንግ የሚለው ደግሞ የፕሮጀክትድ ኮኦርዲኔት ሲስተም ነው፣ ሜትሪክ ዩኒት። ስለዚህ ለስሞል ስኬል የሚሆነው ይሄ ጂኦግራፊክ ኮኦርዲኔት ሲስተም የሚለው ቤስት ፊት ነው። ጥያቄ ቁጥር 25 የሚለው which one of the following ይሄን የተደገመ ነው ከሰስተናብል ዴቨሎፕመንቱ ጎል ጋር የተያዘ ነው። የማሪን ሪሶርስ ብዬ ቅድም የነገርኳችሁ ነው፣ የተደገመ ስለሆነ ይሄን ዘለዋለሁ። ጥያቄ ቁጥር 26 ላይ ስንሻገር which one of the following characterize the developmental state ከሚከተሉት መካከል ስለ ልማታዊ መንግስት የሚገልጸው የትኛው ነው? ኤ emphasis on market share over profit፣ ይሄ ትክክል ነው። ignoring foreign technology transfer፣ ፎሬን የውጭ ቴክኖሎጂዎችን የማላመድን ሁኔታ ኢግኖር ያደርጋል ወይም ይዘነጋል የሚለው ይሄ ትክክል አይደለም። less protection for fledgling domestic industries፣ ለዶሜስቲክ ኢንዱስትሪ less protection ወይም ዝቅተኛ ከውጭ ካለው ተጽዕኖ የመከላከል ትኩረት ዝቅተኛ ነው የሚለው ይሄም አይሆንም። ስሞል ገቨርንመንት ቢሮክራሲ፣ ስለዚህ መልሱ የሚሆነው ኤ የሚለው ትክክለኛው መልስ ኤ ነው። ጥያቄ ቁጥር 27 classifier techniques that categorize each pixel into the most likely class type is a maximum distance to mean, B decision tree classifier, C maximum likelihood classifier, D parallel piped። ይሄ እንግዲህ ከሪሞት ሴንሲንግ ጋር ተያይዞ ሳተላይት ኢሜጆችን ክላሲፋይ ስታደርጉ ለምሳሌ ላንድ ከቨር ክላሲፊኬሽን ስትሰሩ የምትጠቀሙት የክላሲፊኬሽን ቴክኒክ ነው። እያንዳንዱ ፒክሰል ወደ ተመሳሳይ የሆኑ ፒክሰሎች አጠጋግተን ክላሲፋይ ስናደርግ ማክሲመም ላይክሊሁድ ክላሲፊኬሽን ይባላል ማለት ነው። ስለዚህ ካታጎራይዝ የምናደርገው በአብዛኛው በማክሲመም በዛ አካባቢ ማክሲመም ፕሮፐርቲ ባለው ፒክሰል ሳይዝ ነው። ስለዚህ መልሱ ሲ ነው የሚሆነው። which one of the following combination are both an element and controls of weather and climate? እንግዲህ የአየር ንብረት ሁኔታና የአየር ጸባይ ሁኔታን የሚቆጣጠሩና የሚሰሩ ኤሌመንት የሚባሉት ለምሳሌ ቴምፕሬቸር፣ ሬንፎል፣ ዲስታንስ ፍሮም ዘ ሲ፣ አልቲቲዩድ፣ እነዚህ ኮንትሮልስ ይባላሉ። ኤሌመንት የሚባሉት ቴምፕሬቸር፣ ሬንፎል፣ ሂዩሚዲቲ፣ ሰንሻይን፣ እነዚህ ደግሞ ኤሌመንት ይባላሉ። ኮንትሮል ማለት ሙቀት እንዲጨምር እንዲቀንስ፣ የዝናብ መጠን እንዲጨምር እንዲቀንስ የሚያደርግ ነው። ኤሌመንት የሚባሉት ደግሞ እነዚህ ዝናብ፣ ሙቀት፣ ግፊት እነዚህ ናቸው። ስለዚህ ቦዝ ኤሌመንትስ ኦፍ ዌዘር ኤንድ ክላይሜት የምንለው ኤ ቴምፕሬቸር ኤንድ ሬንፎል፣ ቢ ኢቫፖትራንስፒሬሽን ኤንድ ኮንደንሴሽን፣ ሲ ሶላር ራዲዬሽን ኤንድ ፕሬሲፒቴሽን፣ ዲ ፕሬሸር ኤንድ ዊንድ። ፕሬሸር ኤንድ ዊንድ ኤሌመንት ናቸው። ሶላር ራዲዬሽን ኤንድ ፕሬሲፒቴሽን ኤሌመንት ናቸው። ኢቫፖሬሽን ኤንድ ኮንደንሴሽን ይሄም ኤሌመንት ነው። ቴምፕሬቸር እና ሬንፎል ግን ስፔሻል ቴምፕሬቸር ኤሌመንትም ነው ኮንትሮልም። የሙቀት መጠን ሲጨምር የዝናብ መጠን ምን ይሆናል የሚለውን ዲተርሚን ያደርጋል። ስለዚህ ቦዝ ኤሌመንትስ ኦፍ ዌዘር ኤንድ ክላይሜት የምንለው ቴምፕሬቸር ኤንድ ሬንፎል የሚለው መልስ ይሆናል ማለት ነው። ጥያቄ ቁጥር 29 which of the following could be cited as a condition that famous commuting in urban regional interaction? እንግዲህ ይሄ ከአርባን ጂኦግራፊ ጋር የተያያዘ ነው። ሃይ
higher housing rent at the city outskirt ወደ ከተማ ውጭ ስንወጣ ሀይ የሆነ ሃውስ ረንት ወይም የቤት ኪራይ አለ የሚለው ትክክል አይደለም። ቢ desires to live in a cleaner environment at the outskirt እንግዲህ በእኛ ሀገር ሳይሆን በአደጉት ሀገሮች ኮምፒውተር ዞን የሚባል አለ። ኮምፒውተር ዞን ማለት ሰዎች ከከተማ ራቅ ብለው ንጹህ አየር የተሻለ ኢንቫይሮንመንት ላይ ለመኖር የሚመርጡት ነው። ስለዚህ desire to live cleaner environment at outskirt የሚለው ትክክል ነው። inflexible working hours at the demand people to travel during non-rush hour ይህም አይደለም። small hinterland with poor and unreliable transport ይሄም አይደለም። ስለዚህ መልሱ ቢ ነው የሚሆነው ይመስለኛል። ይሄ ብዙም አልተነበበኝም፣ ግን ካሉት አማራጮች መልሱ የሚሆነው ቢ ነው። Okay, the racial group that dominates the population of Africa south of the Sahara and migrate to the America is phenotypically characterized by tall structure and dark skin. ትክክል ነው። be proportion with brow ridge and deep-seated eyes, high bridged noses and light skinned. አይሆንም። short structure and ephemeral eye fold. አይሆንም። ፕሮባብሊ ከሳህራ በስተደቡብ ያሉ ሀገሮች አብዛኛዎቹ ረዣዥም ሰዎች እንዲሁም ጥቁር ቆዳ ያላቸው ናቸው። ስለዚህ መልሱ ፕሮባብሊ መልሱ ይሄ ነው የሚሆነው። ጥያቄ ቁጥር 31 which rangeland resource is more commonly found in the highland parts of Ethiopia? ከሚከተሉት አማራጮች መካከል በኢትዮጵያ ከፍተኛ ቦታዎች በብዛት የሚገኘው የትኛው ነው? ኤ ሾርት ግራስላንድ አጫጭር ሳሮች፣ ቢ ቶል ግራስላንድ ይሄ በሎላንድ አካባቢ ነው። ሽረብ ይህም ቁጥቋጦዎች በበረሃና በዝቅተኛ ቦታዎች አካባቢ ነው። ደዘርት ኤሪያ ይሄም አይደለም። መልሱ ኤ ነው ሾርት ግራስላንድ። ጥያቄ ቁጥር 32 variation in developmental level of the countries may not be attributed to a capital and technology, b natural resource availability, c ethnicity and sex composition of population, d population number and quality። ከሚከተሉት አማራጮች መካከል በቦታዎች መካከል የእድገት ልዩነት የማያመጣው የትኛው ነው? ካፒታል ኤንድ ቴክኖሎጂ ያመጣል። የገንዘብና የቴክኖሎጂ ከአንድ ቦታ ወደ ሌላ ቦታ ልዩነት ሊያመጣ ይችላል። የተፈጥሮ ሀብት አቬይላቢሊቲ ወይም መገኘት በቦታዎች መካከል ዲስፓሪቲ ያመጣል። ፖፑሌሽን ነምበር ኤንድ ኳሊቲም ያመጣል። በአንድ አካባቢ ያለው የህዝብ ቁጥር እና በዛ አካባቢ ያለው የህዝብ ኳሊቲ በትምህርት ሊሆን ይችላል፣ በቴክኖሎጂ ሊያመጣ ይችላል። ኢትኒሲቲ ኤንድ ሴክስ ኮምፖዚሽን ኦፍ ዘ ፖፑሌሽን ግን ዛት ማች ለውጥ ያመጣል ተብሎ አይታሰብም። ኢትኒሲቲ ዘር ነው፣ ሴክስን ጾታ ነው። ሁሉም ሰዎች በጾታና በዘር ሳይገደቡ ኮንትሪቢዩት ማድረግ ስለሚችሉ መልሱ ሲ ነው። ለዛሬው የመጨረሻውን ጥያቄ እናይና የዛሬውን እናገባድዳለን። Most of the world's fish supply currently comes from aquaculture, B marine fisheries, C river fishery, D lake fisheries። በዓለም ላይ በአሁኑ ጊዜ ከፍተኛ የሆነ የአሳ ምርት የሚመረተው ከውቅያኖሶች ወይም ከማሪን ወይም ከሀይቆች አካባቢ ነው። መልሱ ቢ ይሆናል ማለት ነው። ዛሬው ይብቃን። ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ላይክ፣ ኮሜንት እና ሼር ብታደርጉ እናንተን የሚጎዳችሁ ነገር የለም። ለጓደኞቻችሁ ኢንቫይት አድርጉ። ቴሌግራም ቻናሉን ተቀላቀሉ። ሌሎች ጥያቄዎችን እንድሰራ ቀጣዩን ፓርት እንድሰራ ሁላችሁም ላይክ እንድታደርጉ፣ ኮሜንት እንድታደርጉ፣ ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ እና ለጓደኞቻችሁ ኢንቫይት እንድታደርጉ በወንድማዊ ፍቅር ጠይቃችኋለሁ። መልካም ጊዜ፣ መልካም እድል። አመሰግናለሁ።